እንኳን ወደ ኤኬቲዩብ በሰላም መጣችሁ። ዶክተር ይልማ እባላለሁ። በዚህ ቪዲዮ ላይ ተከታታይ የሆነ የሕክምና ስልጠናዎችንና ትምህርቶችን እየሰጠሁ እገኛለሁ። እነዚህ ትምህርቶች በጣም ጠቃሚ ስለሆኑ እናንተ ካያችኋቸው በኋላ ላይክ እና ሼር በማድረግ ኤኬቲዩብን እንድትተባበሩ ጠይቃለሁ። ዛሬ ይዤላችሁ የቀረብኩት ትላልቅ የፊት አስተጣጠብ ስህተቶች ምንድናቸው የሚሉ ይሆናሉ። እንግዲህ የፊት አስተጣጠብ ሲባል ቀላልና እጅግ በጣም ቀን ከቀን የምንሰራው ስራ ስለሆነ ማንም ግንዛቤ ሳይሰጠው በቀላሉ ፊትን ታጥቦ ወደ ውጪ ወይም ወደ ስራው ይሄዳል ማለት ነው። ነገር ግን አንዳንድ የምንጠቀማቸው ምርቶች፣ ሎሽኖችና የአስተጣጠብ ዘዴዎች ፊታችን ላይ አስቸጋሪ ነገርና እንዲሁም የተበላሸ ፊት እንዲኖረን የሚያደርጉ ምክንያቶች ናቸው። እንግዲህ ከነዚህ ስህተቶች ግማሾቹን ወይንም 10 ያህሉን ይዤላችሁ ቀርባለሁ። ምን አይነት ነው? ፊታችንንስ በምን መልኩ መጠበቅ እንችላለን የሚለውን ሰፋ አድርገን እናያለን። የመጀመሪያው የሚሆነው ከ10ዎቹ የፊት አስተጣጠብ ስህተቶች ውስጥ አንደኛው ከልክ በላይ መታጠብ የሚለው ነው። ፊታችንን ከልክ በላይ በምንታጠብበት ጊዜ ፊታችን ላይ የሚገኙ ሴሎች ለድርቀት ይጋለጣሉ። ምክንያቱም ፊታችን ላይ የነበረው ወዝ ከልክ በላይ ከታጠበ እና የምንጠቀማቸው ምርቶች በዛው ልክ በጣም ሙልጭ አድርገው ይዘውት ስለሚሄዱ ፊታችን ላይ ምንም አይነት ወዝ አይቀርም ማለት ነው ለሴሎቻችን። ስለዚህ በቀላሉ ሴላችን በፀሐይ ብርሃን እንዲጎዳ ያደርጋሉ ማለት ነው። ስለዚህ ፊታችን ለድርቅ በቀላሉ የሚጋለጥ ይሆናል ማለት ነው። እና ከልክ በላይ በምንታጠብበት ጊዜ ዘይት መሰል ነገር ቆዳችንና የፊታችን ሴሎች እንዲያመነጩ ይገደዳሉ ማለት ነው። ይሄ ዘይት መሰል ነገር ደግሞ ከፀሐይ ብርሃን ጋር አንድ ላይ በሪያክሽን በማድረግ ፊታችንን የተበላሸ እንዲያደርገው ያደርጋል ማለት ነው። ስለዚህ ሜካፕ እና ሰንስክሪን እና ሌሎች መዋቢያ ነገሮችን የማንጠቀም ከሆነ በቀላሉ ፊታችንን ከሁለት ጊዜ በላይ በቀን መታጠብ እንደሌለብን ነው ሳይንሱ የሚመክረው። ስለዚህ ብዛት በምንታጠብበት ጊዜ ይሄን አይነት ችግር ስለሚፈጠርና የውሃው አይነትም እጅግ በጣም የጋለ ወይንም በጣም የቀዘቀዘ መሆን የለበትም። ስለዚህ በቀን 2 ጊዜ ጠዋትና ማታ ለብ ባለ ውሃ መታጠብ ይመከራል ማለት ነው። ሁለተኛው የተሳሳተ ምርት መምረጥ የሚለውም ይሄም አንዱ ስህተት ተደርጎ ይወሰዳል። እንደውም ከሁሉም በላይ የተሳሳተ ምርት መምረጥ ላይ ግንዛቤ ብንወስድ የተሻለ ነው የሚሆነው። ምክንያቱም በገበያ ላይ የሚገኙ የተለያዩ ሎሽኖች በምንቀያይርበት ጊዜ የፊታችን ቆዳ ሴሎች እንደዛው በምንቀያይርበት ጊዜ የእነሱም የሴሎቹ ያቀባበል ሁኔታ የተለያየ ስለሆነ በተቻለ መጠን በባለሙያ የተደገፈና ወደ ባለሙያ ሄደን ጠይቀን የገዛናቸውን ምርቶች ብንጠቀም እጅግ ጠቃሚ ይሆናል ማለት ነው። ስለዚህ ባለሙያዎችን የማማከር ሁኔታ ደግሞ በአብዛኛው የማህበረሰባችን ክፍል ውስጥ የለም፣ ያልተለመደ ነገር ነው። ዝም ብለን ከሱፐር ማርኬት ገዝተን የምንጠቀማቸው ምርቶች ግን ማየት ያለብን የኤክስፓየር ዴቱን እና በውስጡ ያለውን ኮንቴንት ላዩ ላይ በተጻፈውና በተገለጸው የምርት ኮንተንት መሰረት እሱን አንብበን መረዳት እንችላለን ማለት ነው። ስለዚህ አንዳንድ ምርቶች የሚይዙት በጣም ለሰውነታችን የማቃጠል ስሜትን የሚፈጥሩ እንደ ሶዲየም ላውሬት ሰልፌት፣ እነዚህና ፓራቢንን የተባሉ ንጥረ ነገሮች የማቃጠል ስሜት በቆዳችን ላይ ይፈጥራሉ። ስለዚህ እነዚህን ንጥረ ነገሮች ማስወገድ አለብን ማለት ነው። ሌላው የተሳሳተ ምርት መጠቀም ድርቀትን ያስከትላል። ቅድም እንዳልኳችሁ ከመጠን በላይም መታጠብ ድርቀትን እንደሚያስከትለው ሁሉ የተሳሳተ ምርት መጠቀም ለሰውነታችን እና ለቆዳችን ድርቀትን ስለሚያስከትል በቀላሉ በፀሐይ ብርሃን የመጎዳት እድሉ ሰፊ ይሆናል ማለት ነው። በሶስተኛ ደረጃ የተሳሳተ ምርት መጠቀም
የወዝ መብዛት ፊታችን ላይ ወዛችን እንዲበዛና ይሄ ወዝ ግን ትክክለኛው የሰውነታችን ወዝ ሳይሆን በተሳሳተው ምርት ምክንያት ሴላችን ቆዳችን ላይ ያለው ሴል ወዝ እንዲያመነጭና ይሄም ደግሞ ከፀሐይ ብርሃን ጋር ሲገናኝ አብዛኛውን ጊዜ ፊታችን የተጋለጸው ኤክስፖጀሩ ለፀሐይ ስለሆነ አብዛኛውን ጊዜ በፀሐይ የሚመጣ ነገር ነው ፊታችን ላይ ጎልቶ እንዲወጣ የሚያደርገው። ስለዚህ የወዝ መብዛትም በተሳሳተ ምርት ምክንያት የሚመጣ ነው ማለት ነው። በአራተኛ ደረጃ የቆዳ መሰነጣጠቅ በቀዳሚነት ስማቸው ይነሳል ማለት ነው። ቆዳ መሰነጣጠቅ ስንል በብዛት ታጥበን ከዛን ደግሞ እስኪደርቅ አቆይተ ነው። ይህንን ምርት ስንጠቀም ደግሞ ቆዳችን ተሰነጣጥቆ ሌላ አይነት መልክ እንዲይዝ ያደርገዋል ማለት ነው። ሶስተኛ፣ ከልክ በላይ የጋለ ውሃ መጠቀም። ይህንን ብዙዎቻችን አናደርገውም፣ ግን አንዳንድ ጊዜ ከልክ በላይ የሞቀ ውሃ ሴሎቻችን እንዲከፈቱ ያደርጋል፣ ደግሞ ቀዝቃዛውም እንዲዘጉ ያደርጋል በሚል የተሳሳተ ግምት ብዙዎቻችን ሞቅ ያለ ውሃ ከልክ በላይ ባይግልም ግን ከመጠን ፊታችን ከሚፈልገው መጠን በላይ የሞቀ ውሃ ስንጠቀም እንታያለን። ስለዚህ ሴሎች ደግሞ የሰውነታችን የፊታችን ሴሎች በራሳቸው ጊዜ የመዝጋትም የመክፈትም አቅም አላቸው። ስለዚህ ይሄን የጋለ ውሃ ስለተጠቀም አይደለም የቆዳችን ሴሎች የሚከፈቱት ማለት ነው። ስለዚህ ይሄንን ማስወገድ አለብን። አራተኛ፣ ከልክ በላይ እስክራብ ማድረግ። እስክራብ ማድረግ ሲባል መፈግፈግ ወይንም ሰውነታችን ቆዳ ላይ የሚገኙ ቆሻሻዎችን ለማስወገድ ብለን በጣም በምንፈገፍግበት ጊዜ ከውስጥ ያሉ ሕይወት ያላቸው ከላይ ያሉትን ቆሻሻዎች አስወግደን ነገር ግን ወደ ውስጥ ጤነኛና ሕይወት ያላቸው ሴሎች ላይ እንደርሳለን ማለት ነው። እነዚህ ሴሎች ከተጎዱ ደግሞ እነሱ የሚያመነጩት እና ለፀሐይ ኤክስፖዠር በሚሆኑበት ጊዜ ፊታችን እንዲጠቁር የሚያደርጉ ነገሮች ናቸው ማለት ነው። ስለዚህ ከልክ በላይ መታጠብ እንደሌለብን ነው ሳይንሱ የሚመክረው። በአምስተኛ ደረጃ በበቂ ሁኔታ አለመታጠብ። ከላይ ስንዘረዝራቸው የነበሩት በጣም እስክራብ አለመድረግ ወይንም ከመጠን በላይ መታጠብ የሚሉት እንደ ስህተት ታይተዋል። እዚህ ጋም ደግሞ በጣም ቸኩለን ወደ ስራ ለመሄድ በጠዋት ተነስተን ወይንም ደግሞ ማታ በጣም ደክሞን ከስራ ስንመለስም ቢሆን ትንሽ ለቅለቅ ማለትና በደንብ ፊታችን ሳይጠራ ነው አብዛኞቻችን የምንወጣው። ነገር ግን እነዚህ በበቂ ሁኔታ ቆሻሻዎች ከሰውነታችን ላይ ካልተወገዱ የሰውነታችንን ሴሎች ሊደፍኑ ይችላሉ። ስለዚህ በዛን ጊዜ ሰውነታችን ማመንጨት የሚገባው ነገሮች ከውስጥ መውጣት ያለባቸው ቆሻሻ ነገሮች በዛው ወደ ውስጥ ዘግተው ሌላ ቶክሲክ ነገር በሰውነታችን ውስጥ እንዲፈጠር የሚያደርጉ ናቸው። ስለዚህ በተገቢ ሁኔታ ፊትን መታጠብ ያስፈልጋል ማለት ነው። ስድስተኛ፣ የፊት ቆዳን የሚያቃጥሉ ምርቶች መጠቀም። ይሄ ቅድም ካልነው ጋር የተሳሳተ ምርትን መጠቀም ከሚሉት ጋር የተያያዙ ናቸው። እነ ፓራቢንንና ሶዲየም ላውሬት ሰልፌትን አንስቼላችኋለሁ። በቀጥታ ቆዳ ላይ ሲያርፉ እንዲቃጠል የሴሎቹ ሕይወት ያላቸው ሴሎች ተቃጥለው እንዲሁም የወዝ መብዛትን የሚያመጡ ሪያክሽን ፈጥረው የወዝ መብዛትን የሚያመጡ ኬሚካሎች ስለሆኑ እነዚህን ቆዳን የሚያቃጥሉ ኬሚካሎች ከምርቶች ጋር ተደባልቀው በምናይበት ጊዜ እንደዚህ ያለ ምርቶችን ባለመግዛት ቆዳችንን ከክፉ ነገር እንድንጠብቀው እናሳስባለን ማለት ነው። ሰባተኛ፣ በፎጣ ፊትን መወልወል። ይሄ አብዛኛውን ጊዜ ብዙ ሰዎችን የሚያስደስት ነገር ቢሆንም የፎጣ አመራረጣችን ግን ችግር ያለበት ሲሆን አብዛኞቻችን ባገኘነው ፎጣ ብድግ አድርገን የምንጠርግ ይሆናል። ከዛም በተጨማሪ በሻካራ የሆኑ ለምሳሌ ጸጉር ቤት የሚጠቀሟቸው አይነት
ጠንከር ያሉ ፎጣዎችን ለፊታችን ባንጠቀም ጥሩ ነው። ምክንያቱም እነዚህ ፎጣዎች የመፈግፈግ ባህሪ ስላላቸው ከላይ ያሉ የሴሎችን ሪሙቭ ያደርገው ከውስጥ ያሉ ህይወት ያላቸው ሴሎችን ለመጎዳት ይዳርጋሉ ማለት ነው። ስለዚህ ፎጣን ፊትን ለመወልወል ለስላሳና ለብ ባለ ውሃ ደግሞ ነክሮ መጠቀም ተገቢ ነው ማለት ነው። ስምንተኛ፣ ፊት እስከሚደርቅ መጠበቅ የሚለው ይሄም እንዳንዱ ስህተት ነው። ምክንያቱም አብዛኞቻችን ፊታችንን ታጥበን ከደረቀ በኋላ ነው የምንጠቀመው ሎሽንም ቢሆን ወይንም ሌላ የመዋቢያ ምርቶችን። ነገር ግን ፊታችን ታጥበን በእርጥብነቱ ውሃ ሳይደርቅ ወደዛው ምርቶቻችንን በእርጥብነቱ ብንቀባ የተሻለ ነው። ወደ ውስጥ የመግባትና ሰውነታችን ወይንም ፊታችን እንደተዋበ እንዲቆይ የሚያደርገው ሎሽን አለ ማለት ነው። ስለዚህ ፊታችን እስከሚደርቅ አለመጠበቅ አለብን ማለት ነው። ዘጠነኛ፣ ብዙ ገንዘብ ማውጣት የሚል ነው። አንዳንዶቻችን በብዛት ገንዘብ አውጥተን የገዛናቸው ሎሽኖች እጅግ ከመወደዳቸው አንጻር ብዙ ገንዘብ ስናወጣ ለመጣልም ተቸግረን ወይንም ምርቱን ላለመጠቀም ፈልገን፣ ነገር ግን በብዙ ገንዘብ የሚገዛ ሎሽን ጥሩ ነው በሚል ሀሳብ ከውጭ የሚመጡ ብዙ አይነት ሎሽኖችን ስንጠቀም እንታያለን። ስለዚህ ፊታችንንም አበላሽተን ብዙ ገንዘብም አውጥተን ኪሳራ ውስጥ እንዳንገባ በተቻለ መጠን ተፈጥሯዊ በሆኑ ፍራፍሬዎች ብንጠቀም አሪፍ ነው ማለት ነው። ለፊታችን ለገንዘብ አቆጣጠባችንም በጣም ጥሩና ወሳኝ ስለሆነ ተፈጥሯዊ የሆኑ ፍራፍሬዎችን ለፊታችን ብንጠቀም በጣም አሪፍ ነው። ለምሳሌ የኮኮኖትና የወይራ ዘይት የሚባሉት ተፈጥሯዊ የሆኑ ዘይቶች ለፊታችን ትክክለኛ የዘይትና የቅባት ምርቶች ናቸው ማለት ነው። አስረኛና የመጨረሻው ዘይት ነክ ማጽጃዎችን መፍራት የሚለው ነው። ይሄ ከላይኛው ጋር የሚያያዝ ነው። ምክንያቱም አንዳንድ ዘይቶች ፊታችንን ያበላሹታል በሚል ሂሳብ ዘይቶችን አንጠቀምም። ነገር ግን አሁን እንዳልኳችሁ የኮኮነትና የወይራ ዘይቶች ለፊታችን ማጽዳት በጣም ጠቃሚ ናቸው ማለት ነው። ስለዚህ እነዚህ አይነት ዘይቶችን ለመጠቀም ወደኋላ ባንል ጥሩ ነው ተብሎ ይመከራል። ኤኬ ቲዩብን እናመሰግናለን። ላይክ እና ሼር በማድረግ ለሌሎችም እንደዚሁ እንዲደርስ እንድትተባበሩን የራሳችሁን ድርሻ እንድትወጡልን በአክብሮት እንጠይቃለን። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።